我们也我也把的安出门去也压的አሁንም ቤት የእግዚአብሔር ነው ኮንዶሚኒየም ግን አይደርስም ብራዘር የካትሪና የካቢኔ ነው እሺ ኧረ ተው ሃይ አብርሽ ሰላም ተነስተልኝ ውድ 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 አብሬሎች ቤተሰቦች እንደምን እንደምን አላችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ እግዚአብሔር የተመሰገነ ይሁን በጣም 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 እጅግ በጣም ደህና ነኝ እናንተም በያላችሁበት ሰላም ሁኑልኝ እንዴት ይዟችኋል ስራ ትምህርት እንነት እንዴት ይዟችኋል ያሁሌም እንደምላችሁ በያላችሁበት አሪፍ ነገር ንገጥማችሁ የኔ ምኞት ነው ሰሞኑን አው በሰርግ ቪዲዮዎች አጨናንቂያችሁ ነበር በቃ ለሰጣችሁኝ ጥሩ ምኞቶች ከልብ አመሰግናለሁ ያው የሰርጉንም ሜን ፓርቶችን በሶስት ቪዲዮ ከፋፍዬ ከወላጆቻችን ጋር ከትልልቅ ቤተሰቦቻችን ጋር እንዲሁም ደግሞ በመጨረሻም ከወጣቶች ከጓደኞቼ ጋር ምናምን አብረን ያሳለፍናቸውን ቪዲዮዎች በተከታታይ ፖስትቻቸዋለሁ ያላያችኋቸው ካላችሁ እዩዋቸው እዛ ቪዲዮ ላይም ለሰጣችሁን ኮሜንት ከልብ አመሰግናለሁ ለምኞታችሁ ደስ የሚሉ ምኞቶች አሉ በጣም ወድጃችኋለሁ ከልብ አመሰግናለሁ ምርቃታችሁን ተቀብያለሁ አሜን ብያለሁ ምን ያህል እንደምትወዱኝ ስላየሁ በጣም ደስ ብሎኛል ከልብ አመሰግናለሁ ያው ዛሬም እንደተለመደው እናንተ ዘናፈታ ሊያረጉ የሚችሉ ቪዲዮዎች ተሰብስበዋል እዛ ላይ ማብረ ዘናፈታ እንላለን አስቴት መስጠት ያለብን ነገር ለአስቴት እንስጣለን እንስቃለን ቻብራችሁኝ ሁኑ ያው ቪዲዮአችንንም ከመጀመራችን በፊት እንደተለመደው ላይክ አርጉኝ ፈልጌው ነው አዲስ የሆናችሁ ካላችሁ ደግሞ ፋሚሉን ተቀላቅላችሁ አብራችሁ ዘናፈታ ማለት ትችላላችሁ በመጀመሪያም ሁሌ እንደምናደርገው ላስት ቪዲዮአችን ላይ ጥያቄያችሁ ነበር ለዛም ምላሽ በጣም ብዙ ሰዎች ኮሜንት አድርጋችሁልኛል ከ1184 ሰዎች በላይ እስቲ አሸናፊውን እንምረጥ ሮባ ቲዩብ ወይዘሮ ሳህለወርቅ ዘውዴ ብሏል በትክክል ተመለሷል ሮባ ኢንስታግራም ላይ ኮንታክት አድርገኝና ሽልማት መውሰድ ይችላል የዛሬው ጥያቄያችን ደግሞ ይሄ ነው ሁላችሁም ተሳተፉ መልሳችሁንም ኮሜንት ላይ አስቀምጡልኝ መልካም እንደ መዝናናት ፈልጋላችሁ አማተ ምን ቢያደርጉ የበለጠ ልትወዳቸው ትችላለህ ይላል እንደዚህ ተጀማመረን ገና ከመጀመሩ እንደዚህ ቪዲዮ መላክ ጀመራችሁ አገባ ብላችሁ አማት ምናምን አይነት ነገር ጨዋታ አረተው አማት ምን ቢያደርገው በለጠል ተወዳቸው ይችላል አንደኛው ቢያበሉኝ ነው ቢስቁልኝ ሰሰ ነገር እንጂ ሳክ ድልካቸው እናትሽ ለማን ወሰኝ ነገር ነው አፕሪሼት አረጋለሁ ይላካችሁልኝ ሰዎች ምን ይወጣራል ሆድ what hodi wataral yemanin hodaytish yemanin aytish nu indi nena nasi naqwalen min lemalat endefelegech nasi tanaktanal sawesh tenyu kelusna getaget uchi minachawun awulqaw liastemtaw litenyu litaytich yallesh hasabachaw what hasabacho naulqo kabshunu milal asawulqa metta nu indizi milisich leyallesh sister toatan kabale tgebale matanyana kabale taswotanalla ndini mitalle brazer ያ ምን ከባለ ለቀዋል ማታማት really nigga image brother ደግሞ መጠጣት ጀምራ ካቲካላ ተጣጣለ ይያታል አለ በጣም ከመወዳቸው የማንዴላ ፊልም ሲኖች መካከል ደግሞ መጠጥ ጀምር ካቲካላ ተጣጣለ ጀምር ይያታል እና ማንዲላ በጣም ኒናፈቀኝ ፊልሞቹ በጣም ሰው ሰልችቶት በስቶበት ጣልቶታል እኔ ግን በጣም በቃ ከሚናፍቁኝ ሚመቹኝ አክተሮች መካከል ነው ማንዲዬ የጠፋ በሳምንት ሰይፉ ላይ ከቀረቡ ሰዎች አንደኛው ተመስገን ባዲሶ ያቶ ቢስተራ ልጅ የሰፈሬ ልጅ ወደ ሰውዬ በጣም መርቀኗልና የሆነ ቀልድ ነገርኩት አሁን ሰውዬው ታሞ ተኝቷልና ሎተሪ ግማሽ ሚሊየን ብር ደረሰው
بماش ميليون بر درسوا انديت ينجروا ببشتاو لايك تنجروا بدن الجات اللي موتنا سلزي هوسبيتالو دكتور وسايكاتريست يمطانا واسطو ينجروا تبعله انداي موت كذا بشتاو قايدو انديت نو تشاله ويدن هاني اندو بوتاري بماش ميليون بر بيدرس من تراغوان ارتو اندو يكمنا اكل نو ارتو اياغواغوني اندو بيدرس اغزابير عند كان بدل بيغوبني من تادرغوان دكتور بيدرسني دماشون لرسو ستقتالو سيل دكتورو موتا اهو نيكال دالكو اللا يا مبيك موسو يي اني جنب انا غنزبون ما نوصدو اللا دو نرسو عالكو تامي جواتا كينغ نو بيكا پاك پاك يوم جواتو اچنا يالوت عبراتو تيموها لدل بياقاتماشو انا اوكات ሸምታችሁ ነው የምትይዙ በጣም አንባቢ ነው የማያቀው ነገር የለም በቃ ጀነራል ኖሌጅ ጥግ ድረስ ነው እንደዚህ ደሙ ቀሎቹ ደሙ የትም ማትሰማቸውን ቀሎች ነው እሱ ጋር የምታገኙት እንደዚህ በሐዘን ጊዜ ሶሻል ላይፍ ላይ እንገጣጣማለ ያን የሚያጫውታችሁ ጨዋታ ሌላ ታዲያ እንደውም በዚህ አጋጣሚ ከተመቻቸልኝ እዚህ ድረስ ጋብዤው አሪፍ አሪፍ ጨዋታዎችን ለእናንተ የሚያቀርብላችሁ ይሆናል ምን የነች ነው አይ አም ዘ ዋን ዘ ዋን ዩ ካን ዶ ኒድ VFX ታላለ ግን ነው ምሉም ብለ ነው እንደዚህ ቪዲዮ መስራው አንደር ኮንስትራክሽን ነው ቪትስት ለጆን የምር እንደዚህ ፈተፈተ የረመን አረ ተረጋግ አክቲቪስት ምን ብሎ ፖስታ እንኳን ቤት እግዚአብሔር ኮንዶሚኒየም የገብረ እግዚአብሔር ከመባልበት ዘመን ቤት ለምቦሳ ኮንዶሚኒየም የቶሎሳ ወደሚባልበት ዘመን አካጨብጨቡ አዋ አካጨብጨቡ አዋ አካጨብጨቡ ተሽ እኔ ግን ላለው ገብረ እግዚአብሔርና ኪሮስ ቶሎሳና ጫልቱ አሁንም ከኛ ጋር በኪራይ ቤት እየተንከራተቱ በስማቸው ባይነገድ ደስ ይለናል for sure አሁንም ቤት የእግዚአብሔር ነው ኮንዶሚኒየም ግን አይደርስም ብራዘር የካድሬና የካቢኔ ነው እሺ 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 ታች የሚያደርጉን ታች አድርጓል ብቻ ገራሚ ነበር በጣም ለተመቸኝ ያላያችሁት ካላችሁ ሙሉን ማየት ይችላልላችሁ በጣም ደስ ይላል ጋብዛችኋለሁ የራቦ ህዝብ መንግስቱን ይበላል የሚሉት ነገር ለኛ የሚሰራ አይመስለኝም እርስ በርስ እንባላታለን እንጂ ሃይማኖተኛ ህዝቦች ስለሆንን መንግስትን እንኳን ንክቻ እናደርገው እርኩሳን በላማ መንግስት ቢያመሰቋ ሸኮ ነው ድፍን እርሂ ሉክ ሴቶች ቨርሰስ ወንዶች ይላል እሺ ሴቶች ሄሎ ሊዱ ሄሎ ማሪ ኢንስታግራም ላይ ፖስት እንዴት አባቱ እንደሚያምር ያምር ያም ያስተለው ቀሚስ ራሱ እንዴት አባቱ ነው የሚያምረው የግርግዳ ቀለም መክቶት እኮ ነው ግንባርሽ አውጣጡ ራሱ እንዴት እንደሚያምር አው ባክሽ ቤቢ ሄሪ እኮ ረግፎ ቀሚስ ራሱ እኮ ተቀደረ አይተሽዋል አው በእናትሽ አይቼዋለሁ ሲያምር ቴንክ ዩ ዩኒ ቆንጆ ካልሲ ራሱ የተለያየ ነበር አረሽ በጣም ነው የሚያምረው አመሰግናለሁ ማሪ በኖኪያ ላይ ተነሳሽው አይ በስመ አብ አይ በጣም ነው የሚያምረው ቴንክ ዩ በጣም ሄሎ አታይ ባንጉ እሺ እንዴት ምን አባ ነው ፖስት ኮይን ስታር እንደዚህ ነው አራዝም በለበና ያበደ ነው በጣም ጫማው ነው እስኪ በእናት አንተ የሚልክ ለክቶ ኃይለ ስላሴ ገዛውን ጫማ አው ባክሽ አራቶ በእናት አብረን ራስ ወጣው ምን ሆነ ለነገሩ ይሄን ፍታይቶ ባሸሽ ነበር አራ ሰከሰኝ ሰው ይየበና ፖዝ ራሱ ምንድነው እኔ ድርዳኛ እኮ ነው መስሎ በእድር እንትን የሴት አራ በእና ይሄን ፖስት ብዬ ላይክ አላረኝ አይገርምም ስቶሪ ታረጋው አራ በእና ተይ እንዴ ነው የሪያሊቲ ነው ምንድነው ቺኮች ያስጠላ ራሱ ያመራል ይያሉ ይወራሉ ነው ወንዶች ግን የሚያስጠላውን ነገር ያስጠላል ይያለ እየነገረው ነው እንዳፖስተው ምናን ይያለ ነው ያቺ ያመራል ግንባርሽ አወጣጡ ለምንችቶኛል እና እስቲ ኮሜንት ላይ አስቀምጡልኝ ይሄ ነገር ሪል ነው በሳምንት ሌላኛው በጣም መነጋገር የነበረው ነገር የሺ ስታንድአፕ ኮሜዲ ነበር እስቲ እንስማው ዱርየው አቤት ማዘር አንተ እዚህ ቁጭ ብለሃል የኔ ልጅ ግን ዶክተር ሆነች አረ ማዘር በቃ ምንም ነገር አይገርምህም ማረ እዚህ ቁጭ ብለህ የምትኖረው በቃ ይሄ ነው ኑሮክ እንዴት ዋልሽ ልጄ ደህና ነኝማ እንደኔ ታደረ ቤተሰብ ልጁን ያስመረቃል ሌላው ደግሞ ሙድርየው ነው በት ይንከራተታል ማ የምነግርሽ ነገር አለ አንቺ እርጉዝ ነሽ እንዴ አዎ ማን አባቱ እሱ ዱርየው ሪያሊቲ ብዙ ጊዜ የሚያጋጥም ገጠም ነው እንደዚህ አይነት ላይፍ
ታቃላችሁ ብዙዎቻችሁ ያስባለሁ አይደል ኮሜንት ላይ አስቀምጡልኝ እንደዚህ አይነት ስቶሪ የምታቁ ሰዎች አቶ ታደሰ ልጅት ጋንጃ ይጦዛል አይደል አባኩ አንድ ነገር ላስቸግሩት ልጅ ያሳይመን ተሰጣትና አሽሽ ወስደው ሰዎች ሲጦዙ ስሜቱ እንዴት ነው እሱን ጠይቃችሁ ነው አሉ እንግዲህ ማቆ ያሰው ልጅ ታምና ልጅ ጠይቁልኝ እስቲ አሽሽ ጠይቅልዎታለሁ አርሶም ደሞ ለባሉት ሹገር ዳዲ መሆን እንዴት ነው ስሜቱ ብለው ጠይቁልኝ ምንም ሌላ አልችልም በቃ ሌላ ይልጅ በቃ ይችላል ሰሞኑን እየሰራ ያለው ቪዲዮዎች በጣም ደስ ይላሉ አጨብጭበናል አጨብጭበናል ተቸላለ ሞቲቬሽናል ስፒከሮቻችን አሁን እኮ ሰው እኮ በትዳር ምቾት የሚገኝ የመሰለ ራሱን ይቃጠላል ትዳር ውስጥ ብትገቡት ለመሰቃየት ነው ምን ይኖራል ሳይ ትዳር ውስጥ ትፈርሙ ምናምን ሁለቱም አንድ ሆኖ ዛሬ ሲባል ሁለቱም አንድ ላይ ለመሰቃየት አንድ ሆኖ አይገባችሁ ሰዎች ሳፈር ያረጉ ያሉት ትዳር ለደስታ አይሆንም አንድ ሰው ጋር ኖርሽ እንዴ ነው የምትደሰችው ምንድነው መቀባጠረው አረ የሆነ ሰው የሆነ ነገር ይሄን ሰው የሆነ ነገር ይበለው ሞቲቬሽናል ስፒከር ነው ይሄ ደፍጣጭ ነው ቲ በለብለ ደሞ አገባ በለ ገና ከማግባቴ ከሳምንቶች በኋላ እንደዚህ አይነት ምክር ለመሰቀየት ነው አብራቹ ምን አይላልዲ ትቀልዳለ እንዴ በእናት እንደውም ሰሚያለውን ስማ ባንተ አልፈርድ ባንተ ምንም ማላጠፋ ምክንያቱ አንተን ከፍለው በጣም ብዙ እጅግ ብዙ ብር ከፍለው ለማየት የሚሰለፉ ሰዎች አሉ በእነሱ አዝናለሁ 100 ብር የሚያክል ገንዘብ ከፍለው የሚሰለፉ አሉ በጣም ላንተ ንግግር 100 ብር በጣም ሚሊየን ማለት ነው አሜን በነፃው ድን ነው ንግግሩ ሁለተኛ ደረጃ 100% ንግግር ሰምቶ እንዳልሰማ የሚያልፍ ያርግለት ይሁንለት በሚል ሰው በጣም አዝናለሁ ሶስተኛ እዚህ ሀገር ውስጥ ትውልድን እንደዚህ የሚያቀጭጭና እንደልቡ በረሮ ያለበት ሰው በሙሉ እየተነሳ ሲናገር ዝም በሚል መንግስት በጣም አዝናለሁ አንድ የመንግስት ባለስልጣን ቢነካ ይሄኔ የተለያየ አይነት በቃ ማስጠንቀቂያ እናንተን ይጎርፍ ነበር ወይ የመንግስት ነገር ቢተች ትውልድ እንደዚህ ከሚንኮላሽ መንግስት ሺህ ዘመን ቢተች ይሻላል ይሄን ነው ሶስተኛ ደረጃ ይሄንን አይነት ኮንተንት በመንግስት ብሮድካስት ባለስልጣን ተፈቅዶለት ህጋዊ የሆነ ሚዲያ ገና ለገና የአየር ሰዓቱን ስለሞላለት ብቻ ፈቅዶ ለኢትዮጵያ ህዝብ በጠዋቱ ለዚህ ሁሉ ሚሊዮን ህዝብ ብሮድካስት ሲያደርግ ሳይ በጣም አዝናለሁ ምንም ሌላ አልችልም ሙሉ ለሙሉ ተገልጿል ያሳፍራል እና አሁንም የምትሰሟቸውን ሰዎች ምረጡ የእውነት የሚያነሳሳችሁን ፈልጉ አንተ አባ ማለት ነው አፍንጫውም ማለት ነው ብዬ እኮ ነው የወሰድኩበት አፍንጫውን አልከው እንደማቀኝ ሆኛለሽ ማንዬ ይሄ ነው ባለፈው የዘረፍኩት ሞባይሉን የበለፍኩ አንተ የሚመለከተው አካል ነው አጥራ እኔ ስለቱን ሰው አጥራ አደንግ ምን ወጥ ነው አይደለም ጓደኛዬ ያልሰረቀውን ሰረቀው አይልም በእናትሽ እኔ የሰረኩትን ሰው አቃለሁ ሳምሰንም ይሁንና እኮ ይሁን ያዘው ፖሊስ ታሪክ ይመጣል ከሱ ነው ሰረቀው ጓደኛዬ ከሱ ነው ሰረቀው ያልሰረቀውን ነገር ሰረቀው አረ ወጥ እንድነው አረ ዊች ቢክ ሳታወዛግቡን ሃንገመቹ ነው የተዘራፊው ይዞ ሰርቅ ያለው ማን ፖሊስ ይመጣል ነገሮች ተገለባበጡ ይላል እዚህ ላይ ነው ነባ ነባ ምን ነው በዚህ መጣ ደወል አባቴ ታመመ ወይ ወይ አይዞ አደንግጥ ይውል አሪፍ የሚባለው እንት ነው የግል ሆስፒታሉ ሰዳቸውና እዛው ሪሴፕሽኑ ጋር ለብቻ እንዳታስቀምጣቸው እዛው ሪሴፕሽኑ ጋር አብረ ሄደ አናግር ዋጋ ይሁን ካርድ ሳታወጣ አሳቸው ድን ይመለሳሉ ነው ምን ይብር ሰት እኔ በላይነሽ ቦልቸር እንደምትል ታቃ ነበርን በፊት እናሷ ቀጥ ብላ ቆማ ሄደችው እነሱ ጋር ሄዳል እንዴ እኔ 30 ሺህ ብር ላርጋት ይባል በቃ ተነስተህ ሄደ በስድስት ቁጥር ባስ ነው ቆላ ቆማ ነው ወይ ኑሮ ድነት ይላል ምን ኤክስፔክት አላረኩም እንደዚህ አይነት ፍገራ ማለት ነባት ይችላል አንደኛ አንዴ ካርድ ከመጣ በፊት ምን ያለ ወጪ እንዳለው ከመነ ሲሰሙ አባተ ቆመ ይላሉ ነው ጫወት እሺ ይሄን ጉዳይታችኋል
ጤና ይስጥልኝ ሰላም እንዴት ናችሁ በየመንገዱ ቆሎ ስለሚደፉ ህፃናት ምን ትላላችሁ እነዚህ ሁለት ህፃናት ቆሎን የሚደፉ ናቸው የሚያስደፉአቸው ሰዎች ደግሞ አሉ የምትመለከቷቸው የሚያሰማሯቸው ሰዎች ናቸው ቆሎን ይሰጧቸዋል ከዛ በኋላ እንዲደፉ ነው የሚደረገው ተከታተሉ ሰላም እንዴት ናችሁ ዛሬ ደግሞ በየመንገዱ ቆሎ እየደፉ ስለሚለምኑ ህፃናት ዶክመንተሪ ይጣላል ዶክመንተሪ ማስረጃ ይዤ ዶክመንተሪ ልሰራላችሁ ነው አሁን እነዚህ ሁለት ህፃናት ቆሎ ነው የሚደፉ ናቸው በዛ በኩል ያለው ደግሞ የሚያሰማራቸው ነው ቆሎ ተዘጋጅቷል እንደምታዩት በፌስታል ተዘጋጅቷል የሚበተነው ቆሎ አሁን ይዟቸው ሊሄድ ነው ወደሚበትኑበት ቦታ ህፃናቱ ቆሎን እያዘጋጁ ነው የሚገኙት እስኪ መጨረሻቸው እና ያለን አሁን ይሄ የምታዩት ቆሎ የሚበተን ነው የሚሸጥ አይደለም የሚበተን ነው ህፃኑ ልጅ ይበትነዋል ቆሎን ወስዷል ከዛ ተደፋብኝ ብሎ ይለምናል ማለት ነው መጨረሻውን አሳያቸዋለሁ መታዩት አሁን ቆሎውን ይዞ እየሄደ ነው ዛሬ እንግዲህ እስከ መጨረሻ የሚፈጠረው ለማየት ከተለዋለሁ ሆን ብሎ ይደፋዋል እንዳደናቀፈው ሆኖ ይሄ ቆሎ ግን መደፋቱ አይቀርም ተነስ ተነስ አይቻለሁ ከሜክሲኮ ጀምሮ በባስ ተመጣ አይቻለሁ ተነስ እፈስና ተነስ ቶሎ በል ፖሊስ አልጠራ ተነስ ፖሊስ አልጠራ ተነስ እንደነገርኳችሁ ቆሎ ተደፋ ማለት ነው አሁን ማልቀስ ይጀምራል ምን ሆነ ነው አቡሽ እ ምን ሆነ ነው እ ወደክ እንደሚወድቅ ነገርያችሁ ነበር እንግዲህ ተደፋ ቆሎ ተባቷል ይሄ ነገር ተባቷልና እንደዚህ አይታችሁ ደግሞ ብር መስጠቱ ሰዎች አታስቁና አታስቁና እንደነዚህ አይነት ሰዎች ናቸው መርዳት እየፈለጋችሁ በቃ ሁሌ ተጠራጣሪ እንድትሆኑ በቃ ፌክ ነገር እየበዛ በቃ ተጠራጣሪ እንድትሆኑ ይሄውን በሰጠው የምሩን ቸግሮት ነው ምን እንድትሉ ይሄን ሐሳቡን ላይምሯችሁ ላይ እንዲመጣ የሚያደርጓችሁና ፌክ ነገር ላይ ብራዘር ደሙ ለሰራሃለን ዶክመንተሪ ከልብና መሰገናለን ውድ አብሬሎ ኤችዲ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር ዘና ፈታ እንዳላችሁ ተስፋ አደርጋለሁ ለምትሰጡኝ ኮሜንት ለምትሰጡኝ አስተያየት ለቴንክስ ኮሜንታችሁንም ከልባ መሰገናለሁ በሚቀጥለው ባሪ ቪዲዮስ ከመንገናኝ ሰላማችሁ ይብዛ ይመቻችሁ ፈታ በሉ ቻው